እንዴት ከረማችሁ? እግዚአብሔር አምላክ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ኢየሱስ ተነስቷል። ኢየሱስ ተነስቷል። ስለ ተነሳ እኛንም ይዞ ተነስቷል። ክብር ለእግዚአብሔር ይሁን። የእግዚአብሔርን ቃል እንዳልነው ያው የጌታ እራት አለ፣ እሱን እናያለን። ግን ሁለት ቦታ አንብቤ እሱን አይተን ወደ ስብከት ይገባለሁ። መዝሙር 118 ላይ ከ15 ጀምሮ ባነብልን ከ15 ጀምሬ ባነበው በጻድቃን ድንኳን የእልልታና የሆታ ድምፅ እንዲህ እያለ ያስተጋባል። የእግዚአብሔር ቀኝ እጅ ብርቱ ስራ ሰራች። የእግዚአብሔር ቀኝ እጅ ከፍ ከፍ አለች። የእግዚአብሔር ቀኝ እጅ ብርቱ ስራ ሰራች። ተርፌ በሕይወት እኖራለሁ እንጂ አልሞትም። የእግዚአብሔርንም ስራ ገና እናገራለሁ። መገሰጹንም እግዚአብሔር እጅግ ገስጾኛል፣ ነገር ግን ለሞት አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ በዚያ ገብቼ እግዚአብሔርን አመሰግናለሁ። ይቺ የእግዚአብሔር ደጅ ናት፣ ጻድቃን በእርሷ በኩል ይገባሉ። ሰምተህ መልሰህልኛልና አዳኝም ሆነህልኛልና አመሰግንሃለሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። እግዚአብሔር ይህን አደረገ፣ ለዓይናችንም ድንቅ ናት። እግዚአብሔር የሰራት ቀን ይቺ ናት፣ በእርሷም ሐሴት እናድርግ ደስም ይበለን። ኢሳይያስ 35 እንደዚህ ይላል፣ ምድረ በዳውና ደረቁ ምድር ደስ ይላቸዋል፣ በረሃው ሐሴት ያደርጋል፣ ይፈካል፣ እንደ አደይም ያብባል። በደስታና በዝማሬ ሐሴት ያደርጋል፣ የሊባኖስ ክብር ይሰጠዋል፣ የቀርመሊዮስና የሳሮንን ግርማ ይለብሳል። የአምላካችንን ታላቅ ግርማ የእግዚአብሔርን ክብር ያያል። የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። የሚፈራ ልብ ላላቸው እንዲህ በሉ፣ በርቱ፣ አትፍሩ፣ አምላካችሁ ይመጣል፣ ሊበቀል ይመጣል፣ እርሱም ብድራቱን ይዞ ሊያድናችሁ ይመጣል። እንጸልይ። ሃሌሉያ። ኢየሱስ ክርስቶስ የእግዚአብሔር ልጅ ስምህ ብሩክ ይሆን። እናመሰግንሃለን። አዲስ ኪዳናችን ኢየሱስ በደምህ በኩል ያስታረቀን አባታችን እግዚአብሔር እናመሰግንሃለን፣ እናከብርሃለን። ቃላት የለንም እግዚአብሔር ሆይ፣ ቃላት የለንም። የናዝሬቱ ኢየሱስ በሞትህ እኛ ዳን፣ በደምህ እኛ ከኃጢአት ነጻን። እናመሰግንሃለን። ጻድቃን አልከን፣ ልጆች አልከን፣ ርስት አወረስከን፣ የማይጠፋ ርስት። እግዚአብሔር ሆይ ክብር ለአንተ ይሁን፣ ክብር ለአንተ ይሁን። አንተን ማወቃችን ለወደፊቱም ለአሁኑም ጠቀመን። እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ ይልቁንም መንፈስን ሰጠህን። አዎን እግዚአብሔር ሆይ እንደሰማነው ቃልህ መንፈስን ሰጠህን፣ የህይወት መንፈስ፣ የሚያድን መንፈስ፣ የሚያጽናና መንፈስ፣ የደከሙትን የሚያበረታ መንፈስ። መንፈስ ቅዱስ ተስፋችንን እንድናጸና አጽንተንም እንድንይዝ የሚያደርግ መንፈስን ሰጠን። እግዚአብሔር ሆይ ክብር ለአንተ ይሆን፣ ክብር ለአንተ ይሆን። የናዝሬቱ ኢየሱስ ክብር ለአንተ ይሆን። መቃብሩን የፈነቀልክ የናዝሬቱ ኢየሱስ እንደተናገረ እንዲሁ ተነሳ የተባለልህ ኢየሱስ፣ የምታድን ኢየሱስ፣ ነፃ የምታወጣ ኢየሱስ፣ ያስመለጥከን ኢየሱስ፣ ቀንበራችንን የሰበርክ ኢየሱስ፣ ሰው ያረከን ኢየሱስ፣ የእኛ ኢየሱስ፣ ውዳችን ኢየሱስ፣ ርስታ
ጌታችን ኢየሱስ እናመሰግናለን እናከብራለን እናመሰግናለን። ሌላ ምንም የለን ኢየሱስ፣ ሌላ ምንም የለን ኢየሱስ። በመስቀል ላይ የጣርከው ለኛ ነው ኢየሱስ። ኢየሱስ ክብር ለአንተ ይሁን፣ ክብር ለአንተ ይሁን። አሁን ፍቅር በዚህ ተገለጠ ኢየሱስ። ሲያፌዙብህ ሲያሾፉብህ በጥፊ ስትመታ ኢየሱስ፣ የናዝሬቱ ኢየሱስ አቅም ያለ እኛን ግን ልታድን በመስቀል ታግሰ፣ እግዚአብሔር ሆይ ክብር ለአንተ ይሁን። የሞትን ጣር ሽረህ እንዲነሳ ያደረክ እግዚአብሔር አብ አባታችን እናመሰግናለን። ፍቃድ ይሄን አደረገች እናከብርሃለን። ክብር ለአንተ ይሁን። አሁንም ቃልህን ግለጥልን ይብራልን እግዚአብሔር ሆይ። የበለጠ ይደነቁ አሁን እነዚህ ሴቶች ደግሞ ያስደንቁናል አሉ። እነሱ ግን እውነት ተናገሩ። ያ የናዝሬቱ ኢየሱስ እንደተናገረው ተነስቷል። መቃብሩ ባዶ ነው። አዎ ይህ ያስደንቃል። ሕይወታችን እግዚአብሔር ሆይ እኛንም አስደንቆን እኛን ራሳችንን አስገርሞን እግዚአብሔር ሆይ ለመንግስትህ እግዚአብሔር ሆይ ክብርን አምጥቶ ለሌሎች የሚናገር እንዲሆን ቃልህ በመገለጥ በኃይል በመንፈስ ቅዱስ ኃይል ወደ እኛ እንዲመጣ እንዲሰራ እንለምናሃለን። ቃልህን እግዚአብሔር ሆይ እንዲሁ እንዳንሰማ ቃልህ የሚሰራ ነው። ሁለት አፍ ካለው ሰይፍ ይልቅ የበለጠ የሚሰራ ቃል ዛሬ ይለፍ፣ በስልጣን በሕይወታችን ይለፍ። ይጥቀመን እግዚአብሔር ሆይ እርዳን። እርዳታ ደግሞ ያስፈልገናል። ደካሞች ነን። የደከሙትን አበርቱ ብለሃል። በቃልህ እግዚአብሔር ሆይ እንድታበረታን እለምናለን። ክብር ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ይመስገን። መዝሙረ ዳዊት መዝሙረኛው መዝሙረኛ ብቻ አይደለም፣ ያው በቃሉ እንደተጻፈው ነብይ ነው። ዳዊት ነብይ ነው። ዳዊት ነብይ ነው እና እግዚአብሔር የሰራት ቀን ይቺ ነች፣ በእሷ ምን እንበል ደስ ይበለን ሐሴት እናርግ ይላል። ስለ መዳን ቀን ነው የሚናገረው፣ ስለ መቤዠት ቀን ይናገራል። እየዘመረ ስለ መቤዠት አዲስ ኪዳን ገብቶ የመቤዠትን ነገር ይነግረናል። ግንበኞች የናቁት እሱ ስለ ኢየሱስ ክርስቶስ ስለ ኢየሱስ ክርስቶስ እሱ የማዕዘን ራስ ድንጋይ ነው ይላል። ነው ነው እግዚአብሔር የሰራት ቀን ይቺ ቀን፣ ሁሌ እንደምንለው ዛሬን ራሱ እግዚአብሔር የሰራት ቀን ነች። በእሱ ፊት እንድንሆን እግዚአብሔር ስለረዳን እግዚአብሔር ስለረዳን መፈለግን በውስጣችን አስቀምጦ ራሱ ወደ ቤቱ እንድንመጣ ጸጋ እንድንካፈል እንድናመልከው እግዚአብሔር የሰራት ቀን ይቺ ነች። ዛሬን እግዚአብሔር ሰጥቶናል፣ እድል ሰጥቶናል። እግዚአብሔር ዛሬ አንድ ቀን ጨምሮ እድል ሰጥቶናል፣ ቃሉ እንድንሰማ እንድናመልከው፣ ወደ እሱ እንድንጠጋ፣ እንደገና ማምለጥም ካለብን ዛሬ ማምለጥ እንድንችል፣ ከሲኦል ከሞት በኢየሱስ ክርስቶስ ሞትና ትንሣኤ ማምለጥ። መቼ? ዛሬ። ዛሬ ኢሳይያስም ይሄንን ይነግረናል። ኢሳይያስ 35 ላይ ይህንን ነው የሚነግረን። አበርቱ፣ ተስፋ አለ ነው የሚለው። ተስፋ አለ፣ ተስፋ አለ፣ ተስፋ አለ። ያ ተስፋ ደግሞ ተፈጽሟል። አሁን ኢየሱስ ክርስቶስ በመምጣቱ፣ ኢየሱስ በመስቀል በመዋሉ፣ ኢየሱስ በመቀበሩ ተቀብሮ ብቻ ስላልቀረ ስለተነሳ ስላረገ እንደገና ደግሞ ስለሚመጣ ተስፋ አለን፣ ተስፋ አለን። እንዲሁ ብቻ እለት እለቱን በቃ እየጋልን በመንፈስ ቅዱስ ኃይል በእግዚአብሔር ቃል እየተጽናናን ብቻ ሳይሆን የሚመጣ አለ ደግሞ። ነገሮች ሁሉ የሚጠቀለሉ በጊዜ ይመጣል። የጌታ እራት እንወስዳለን። አዎ የጌታ እራት እንወስዳለን። የጌታ እራትን ስንወስድ እኮ ዛሬ የጌታ እራትን ስንወስድ
አዲስ ኪዳን ውስጥ ገብተን ነው። ይሄ ምሳሌው ሆኖ ጌታ ኢየሱስ ክርስቶስ ሉቃስ 22 ላይ ሉቃስ 22 19 ጀምሮ 16 ጀምረን ብናየው ሉቃስ 22 እናወጣና ከዛ በፊት ትላንትናም ኢየሱስ ብቻ ስንል ነበር። እውነት ኢየሱስ ብቻ። አሜን። ኢየሱስ ብቻ ምን አንደኛ፣ ኢየሱስ ብቻ ምን የበላይ። ቆላሲያስ 1:18 እንደዚህ ነው የሚለው 19 እሱ የሁሉ የበላይ ይሆን ዘንድ ከሞት በኩር ሆነ። ከሞት ተነሳ፣ በኩር ነው ኢየሱስ። ምን ይሆን ዘንድ የሁሉ የበላይ፣ የሁሉ የበላይ። ስለዚህ ኢየሱስ ብቻ። አዳይ ማን ነው? ኢየሱስ። ጻድቅ ማን ነው? ኢየሱስ። ውዳችን ማን ነው? ኢየሱስ። ህይወታችን ማን ነው? ኢየሱስ። በመስቀል ላይ ውሎ ይሄን አደረገ። ያንን የተስፋ ቃል ፈጸመው፣ ለእስራኤል የተገባውን የተስፋ ቃል። እሱን እንደያዛችሁ ሉቃስ 22ን ኤርሚያስ ላይ ኤርሚያስ 31 ላይ ያለው አንኳር ነገር ከአንድ ጀምሮ ስለ ተስፋ ነው የሚናገረው። አንድ 31 ላይ ከእስራኤል ቤት ጋር የምገባው አዲስ ኪዳን አለኝ፣ አዲስ ተስፋ አለኝ ይልና፣ ይሄ ተስፋ ደግሞ ድሮ ከግብጽ እንዳወጣኋችሁ አይነት አይደለም፣ ይሄ አዲስ ነው ይላቸዋል። ያንን መፈጸም አልተቻለም፣ ልታረጉት አልቻላችሁም። ስለዚህ ከኔ ከራሴ አዲስ ተስፋ እሰጣችኋለሁ አላቸውና ተስፋ ሰጣቸው። ኤርሚያስ 31:31 ላይ ይሄንን ይዞ ጌታ ኢየሱስ ክርስቶስ አሁን ወደምላችሁ ወደ ሉቃስ 22 ላይ ስንሄድ ሉቃስ 22 ከ16 ጀምረን ብያችኋለሁኝ። አስራ ስድስት ጀምሮ እንደዚህ ይላቸዋል፣ እንደዚህ ይላል፣ እላችኋለሁ በእግዚአብሔር መንግስት የዚህ ትርጉም እስኪፈጸም ድረስ ይህን ፋሲካ ዳግመኛ አልበላም። ጽዋውን ተቀብሎ ካመሰገነ በኋላ እንዲህ አላቸው፣ እንካችሁ ሁላችሁ ከዚህ ተካፈሉ። እላችኋለሁ አሁንም ከአሁን ጀምሮ የእግዚአብሔር መንግስት እስክትመጣ ድረስ ከዚህ ወይን ፍሬ አልጠጣም። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ይህ ስለ እናንተ የሚሰጥ ስጋዬ ነው፣ ይህን ለመታሰቢያ አድርጉት አለ። እንዲሁም ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈስ ደሜ ነው፣ በሚፈሰው ደሜ የሚመሰረተው የአዲስ ኪዳን ነው አለ አለ ጌታ ኢየሱስ ክርስቶስ። ፋሲካ ነው የሚነግራቸው አይደል? ፋሲካ በፋሲካ የተለመደ ነው። አብረው ይበላሉ፣ የፋሲካን በዓል ያደርጋሉ። የፋሲካ በዓል ነፃ የወጡበት ቀን ነው። ጥሩ ነው፣ እሰየው ነው፣ ምሳሌ ነው። ግን ጌታ ኢየሱስ ክርስቶስ ይሄን ነው የሚለው፣ ይሄን ልበላ ፈልግ ነበረ ይልና አልበላም ይላቸዋል። የማይበላበት ምክንያት ግን በእግዚአብሔር መንግስት የዚህ ትርጉም እስኪፈጸም ድረስ፣ የፋሲካው ትርጉም እስኪፈጸም አልበላም። ግን አሁን ምን ሆኗል? ተፈጽሟል፣ ትርጉሙን አግኝቷል። አዲስ ኪዳን አያችሁ፣ አዲስ ኪዳን። ያ ሙሴ ነው ከግብፅ ነፃ ያወጣቸው። አሁን ደግሞ ይሄኛውን ስንወስድ ፋሲካችን ኢየሱስ ምን ብሏልና ታርዷልና ይላል። ታርዷልና ይልና የፋሲካን በዓል በንጽህና እናድርግ፣ በግፍ ወይ እርሾ ባለበት ነገር ደግሞ አናድርግ ብሎ ሐዋርያው ጳውሎስ ደግሞ ያስተምራል። ያ ማለት ፋሲካችን ኢየሱስ ስለታረደ፣ ይሄ ኢየሱስ ክርስቶስ በመስቀል ላይ ውሎ ስለኛ ጎኑን ተወቅቶ አቃስቶ ነፍሱን ሰጥቶ ነው የዳን ነው ካል ይልና፣ እንዲህ ከሆነ ይህንን በዓል ነው እኮ የምናደርገው በዓል ነው የምናደርገው። ትልቅ በዓል ግብዣ፣ እግዚአብሔር ያዘጋጀልን ግብዣ። እግዚአብሔር ይመስገን፣ ክብር ለእግዚአብሔር ይሁን።
ትልቅ መለኮታዊ ነገር አለው እዚህ ውስጥ። የእግዚአብሔርን ህይወት ምንከፋፈልበትን አንድ ቤተሰብ ነን ብለን ነው ምንወስደው። ምንከፋፈለው አንድ ቤተሰብ ነን። ከዚህ ከአንዱ ከስጋ ከኢየሱስ ተካፍለናል፣ ህይወት ተካፍለናል። ከሱ የተካፈልነውን ህይወት እርስ በርስ ደግሞ እንካፈለዋለን ነው ያልን ነው ምንገልጸው። ይሄን ነው እንዲህ ስታረጉ ደግሞ ሐዋርያው ጳውሎስ የሚለው ቆሮንቶስ ላይ በንጹህ አርጉት። ኩፍ ያለ ነገር ማላቹ አይገኝ። ያ ማለት እርሾ አይገኝ። እርሾ ምንድን ነው የሚያረጋው? ኩፍ ያረጋል። እርሾ ኩፍ ነው የሚያረጋው፣ እንዲሁ ያረጋል። እርሾ አይገኝ። እርሾ የኃጢአት ምሳሌ ነው የሚናገረው። ኃጢአት ነው። እግዚአብሔር የሰራት ቀን መቼ ነች? እቺ ነች። ዛሬ ሐሴት እናድርግ። ለኃጢአት ምን አለ? የኢየሱስ ክርስቶስ የከበረ ደም አለ። ደሙ ዛሬም ያነጻል፣ ያጸዳል። በአይምሮ መታደስ ደግሞ ቃሉ አለ፣ መንፈሱ አለ፣ ያድሳል። የከበረ ነው። ይህ የምናከብረው በዓል የከበረ ነው፣ ትልቅ ነው። ቃሉን ስለገለጠልን ስላበራልን እኮ ነው አሁን ደስ እያለን የምንወስደው እንጂ በፍርሃት በመንቀጥቀጥ ወስደናል። አክብሮት ነው እሱ ግን ሳይገባ። ይሄኛው ግን ኢየሱስ ክርስቶስ መጋረጃው ስለተቀደደ፣ አያችሁ፣ ኢየሱስ ክርስቶስ ተፈጸመ ባለ ጊዜ ወደ ቅድስተ ቅዱሳን ይዞን ስለገባ ያ መጋረጃ ሁለት ስለተከፈለ ገባን። በነፃ እንደዚህ መውሰድ ቻል። እንዲህ ስለሆነልን ግን ልንዳፈረው አይገባም። የምትወዱትን ሰው ታከብሩታላችሁ። ለምትወዱት ሰው እንዳያኮርፍባችሁ እንዳታስቀይሙት በጣም ትጠነቀቃላችሁ። ኢየሱስን ከወደድ ነው ታዲያ እንዴት ይሄን ላረገ? ታዲያ እንዴት በመስቀል ላይ ራሱን ለሰጠን ጌታ ልወስድ መኝ ነበር ግን አልወስድም። ትርጉም እስኪያገኝ ትርጉም አገኘ እኮ ትርጉም እኮ አገኘ። አሾፉበት እኮ እስሩ ተንበርክከው ይላል አንተ የናዝሬቱ ኢየሱስ ንጉሱ የይሁዳ ንጉስ አሉት። ሲያሾፉበት ቻለው፣ አቅም እያለው ቻለው። ምክንያቱም እኔና እናንተን አይቷላ፣ የመጣበት ነገር አላ ህይወቱን ሊሰጥ። ሞቶ ግን አልቀረም፣ ተነሳ፣ ተነሳ። ኢየሱስ ክርስቶስ ሞቶ ቢቀር ኖሮ ትንሣኤ እኮ ባይኖር ኖሮ እኛ የለንም፣ ቤተ ክርስቲያንም የለችም። ቤተ ክርስቲያን የለች፣ ክርስትና የሚባል ነገር የለም። ክርስትና መሰረቱ ይሄ ነው። ይሄ አሁን ያነበብኩት የአዲስ ኪዳን ደሜ ነው ያለው፣ የተመሰረት ነው እዚህ ላይ ነው፣ በኢየሱስ ክርስቶስ በመስቀል ሞት። ሞቶ ብቻ ያልቀረ ግን የተነሳ እንደተናገረው ምን ብሏል? ተነስቷል። መጽሐፍ ቅዱስ እውነት እኮ መሆኑ በዚህ ነው የተረጋገጠው። ጴጥሮስ የጴጥሮስ መልእክት የጴጥሮስ ስብከት ጴጥሮስ ሁለት ላይ ሞዴል ስብከት ነው። ሞዴል ስብከት ለሰባኪዎች፣ ለሁላችን፣ ለአስተማሪዎች ሞዴል ስብከት ነው። እያንዳንዷን ነው ቁጭ ያደረገው። በተለይ ከመዝሙሮች እያመጣ የተናገረው ያ እናንተ የሰቀላችሁት የናዝሬቱ ኢየሱስ ምን ብሏል? ተነስቷል ይላቸዋል። ዳዊት ያኔ ያለውን ሰምታችኋል። በዳዊት መጽሐፍ የተጻፈውን ስጋዬ መበስበስን አያይም ያለው እሱ እኮ የተናገረው ስለ ኢየሱስ ነው፣ ነቢይ ስለነበረ ነው ብሎ ነው የጻፈላቸው። ጴጥሮስ እንዲህ ብትን አርጎ ጴጥሮስ ሁለት ላይ ብትን አርጎ ቤተ ክርስቲያን የዛን ጊዜ እንዴት እንደተመሰረተች ያኔ የገባውን የተስፋ ቃል ይኸው እሱ በማድረጉ ምክንያት ምን አረገው? አፈሰሰው ይላቸዋል። ስለዚህ ይሄ የምንከተለው ይሄ መጽሐፍ ቅዱስ እውነት ነው ነው የሚላቸው። ትንቢቱ እዚህ ጋር ተፈጽሞ አያችሁ ባይናችሁ። ኢየሱስ ፈጽሞት እርግጠኛ መሆኑን አሳየ። ይሄ እውነት ነው፣ እዚህ ውስጥ የተጻፈ ቃል እውነት ነው። ይሄ የቀረው ተስፋ ኢየሱስ ይመጣል የሚለው እውነት ነው። እኛ ደግሞ እንሄዳለን። እኛ እኮ እንሄዳለን። እዛ ጋ እኮ ኤርምያስ አበርቱ ያለበት መንገድ እኮ እሱ እኮ ቢዘገይ እኛ እንሄዳለን። እኛ እኮ እዚህ ዘላለማዊ አይደለንም።
እኛ እኮ ዘላለም አይደለንም መሄዳችን አይቀርም ግን ብንሄድ መበስበስ አታዩም ነው እኮ የሚለው ሲኦል አይደለም የምትገቡት ነው የሚለው ሲኦል ያስፈራል ሲኦል ያስፈራል ያስፈራል ሽውል ይሉት ሲኦል የለም ይላሉ እንደዚህ አይነት አስተምሮ አለ ሲኦል ግን አለ ሲኦል አለ ያስፈራል ገነትም አለ ደግሞ መንግስተ ለዘላለም መኖር ማለት ነው አለሱ ሁለቱም ለዘላለም ነው የሚኖርበት ይሄኛው ግን ከኢየሱስ ክርስቶስ ጋር ነው እንደዛ እንደ ሀብታሙ ሰው ማለት ነው ትላንትም ስጠቅሰው ነበር እዛ ምንድነው ይጨነቃል እባክላክል ለዘመዶቼ ሰው ላክ አለ ለዘመዶቼ ሰው ላክ እዛን አሉላቸው ነቢያት የሚነግሯቸው አሉ አለ እና ነፍስ ትጨነቃለች ነፍስ ይሄ ስሜታችን የነፍሳችን ይሄ አሁን ግንኙነቱ ይሄ እሱ ይቀጥላል የሚቀጥል ነገር ነው ስለዚህ ስቃይም ካለ መሰቃየቱን ያውቀዋል ነፍስ ግን በኢየሱስ ክርስቶስ ስለዳን ዛሬ ብንሄድ ማንፈራው ምንድነው ወደ አባት ቅፍ እንደዛ ነው እግዚአብሔር የሰራት ቀን ይቺ ነች ለውሳኔም ይቺ ነች ድነናል በጌታ ቤት አዎ ድነናል ውሳኔ የሚያስፈልግ በህይወታችን አለ ብዙ ነገር ይኖረዋል ግን እግዚአብሔር የሰራት ቀን ይቺ ነች ቀን ሳለ ልንሰራ የተሰጠን ነገር ልንሰራ ይገባል እንደዛ መቶ አለቃ አንዳንዱ ምናልባት ጌታን እንዲሁ የለመድ ነው እንዲሁ የለመድ ነው ማለት አዳኝና ጌታ ያርገን ያልጋበዝ ነው እንዲሁ በቃ ደስ የሚለን ያ መቶ አለቃ ኢየሱስ የሮም መቶ አለቃ ኢየሱስ በተሰቀለ ጊዜ በጣም በደንብ ነው ፊት ለፊቱ ነበር ብሎ መጽሐፍ ጽፎልናል ማርቆስ 15 ላይ ፊት ለፊት ነበር ይላል በትክክል ይከታተላል ነገሩ የሚሆነውን ነገሩ ከተከናወነ በኋላ ድል የለም አሁን ነው ማመን አሁን ነው አምኖ መግባት እስኪ ያዋጣል ላያዋጣም አይሰራም ያዋጣል ክርስትና ክርስትና ይመቻል ህይወት ነው ለአሁንም ነው ለሚመጣውም ነው መቀደስ ይጠቅማል ኃጢአት ፈሪ ያረጋል መጽሐፍ ቅዱስ ነው የሚለው ኃጢአት ፈሪ ያረጋል ስለዚህ ዛሬ ተሰጥቶናል እሱ ፍለፊት ያይ ነበር ነገሩን በትክክል ይከታተል ነበርና ሳይ በመስቀል ላይ ስድቡንም ሁሉንም አይቶ በመስቀል ላይ ውሎ ጮሆ ኢየሱስ ይላል ጮሆ ነው ነፍሱን ሰጠም ይለው ጮሆ ነፍሱን ሲሰጥና ቀኑ የማይሆን ነገር ሲሆን ምድር አምላኳን ስታከብር ፀሐይም ምድርም ጨረቃውም ሲያከብሩ የጨለመ ሲሄድ በር ግጥ ይሰው መሲህ ነበር አለ ከሆነ በኋላማ እንዴ በርግጥ ይሰው መሲህ ነበር አለ ግን ነኝ ሲል ቃሉ ሲናገረን አምነን መቀበል መባረክ ነው አዲስ ኪዳን አይደል አዲስ ኪዳን አዲስ ኪዳን አዲስ ኪዳን ይያልኳ በዛው አዲስ ኪዳንማ አዲስ ኪዳን ነው ምንም እኮ አታወዳድሩትም በርግጥ አታወዳድሩትም ብሉይ ኪዳን እኮ እኛ የለንበትም ቁርጡን ወቁ እናንተ የላችሁበትም እኔም የለሁበትም ብሉይ ኪዳን ውስጥ እኛ ምንም አይደለንም ፍሬምደን ባዳነን አዛብነን ወደ ጌታ ከመጣን በኋላ ነው ብሉይ ኪዳን ለኛ የሆነው አዲስ ኪዳን ስለሆነ ነው እኮ ብሉይ ኪዳንን ምናነበው እንጂ የትኛው ስርዓት የትኛው መጽሐፍ ለኛ ተጽፏል ይመስለናል እንደዛ ይመስለናል ትንቢቶች አሉ ትንቢቶች ትንቢቶቹ ወደዚህ ነው ያመጡ ኤርሚያስ 31 31 እንኳን እኮ ይውት እንደዛ ነው የተጻፈው ግን እግዚአብሔር ምን አረገ የጥሉን ግርግዳ ምን አረገው ይላል አፈረሰው የማን ያህዛብና ያይሁድ የሚለው አፈረሰውና ምን ሊያረግ ከሁለቱ አንድ አዲስን ሰው ለራሱ ያዘጋጅ ቤተክርስቲያን እኔና እናንተ ማለት ነው ከብሉይ ኪዳን ከአዲስ ኪዳን አመጣና ቤተክርስቲያን ምን የእግዚአብሔር ህዝብ
የእግዚአብሔር ህዝብ እኮ እስራኤል ብቻ ነው የነበረው። ምን የእግዚአብሔር ህዝብ? ብሉይ ኪዳንና አዲስ ኪዳን ልዩነቱ ብዙ ነው። ብሉይ ኪዳን ማን ነው ህግ ያመጣው? ሙሴ ህግ አመጣ። አዲስ ኪዳን የናዝሬቱ ኢየሱስ ምንድነው ያደረገው? ህጉን በልባቸውና በአእምሯቸው እጽፈዋለሁ አለ። አዲስ ኪዳን ይሄ ነው። ምክንያቱ ደግሞ ኢየሱስ ስለታረደ፣ ኢየሱስ በመስቀል ላይ ስለዋለ፣ ያ የናዝሬቱ ኢየሱስ፣ ያ የገሊላው ኢየሱስ፣ ያ ውዱ ኢየሱስ፣ አምላክ ኢየሱስ ራሱን ዝቅ አደረገ፣ የባሪያን መልክ ያዘ፣ በሰው ምሳሌ ተገኘ። ቦታ ጠፋለት ለኢየሱስ። ማደሪያ ቦታ እኮ ጠፋለት ለኢየሱስ። ማደሪያ ቦታ ጠፋለት ለኢየሱስ። ፍቅሩ አዲስ ኪዳን እንዳልነው ሙሴ ህዝቡን ከግብጽ ምን አደረገ? አወጣ። ኢየሱስ ደግሞ እኔና እናንተን ምን አደረገ? ከኃጢአት ባርነት፣ ከዳቢሎስ እስራት ምን አደረገን? ነፃ አወጣ። መዝሙር አልችልም እንጂ አንድ መዝሙር እዘምር ነበር። አበላሻለሁ። ትንሽ ነው፣ አጭር ነው የምችላት። ምንትኗ ያመለጠ እኔ ነኝ ያመለጠ የሚል መዝሙር አለ እና ወይ ያመለጠ፣ በእርግጥ ያመለጠ ማለት የዘመረች። አንዳንድ ዘማሪዎች የሚጽፉት እውነት ይባረኩ። ዛሬ የዘመርነውን አይታችኋል አይደል? ያ ይህን ስብከት ነው ማለት እኔ የሰበኩት ነው እና በጣም ነው ደስ እንትን ያለገኝ፣ ደስ ያለኝ ሳይሆን የነካኝ። ለምን መቃብሩን ፈንቅለህ ነው ያለው አንዱ ዝማሪ። መቃብሩን ፈነቀልክ። ስለዚህ አንተ ትልቅ ነህ፣ አባት ነህ፣ ወዳጅ ነህ እያል ነው። ሕግ በሙሴ ተሰጠ ብለናል። ጸጋና እውነት ደግሞ በምን ተሰጠ ይላል? በኢየሱስ ዮሐንስ 1:17 ላይ እንደዛ ይላል። ሕጉ ምንድን ነው የሚለው? ሕጉ ምንድን ነው የሚያስተምረው? ዕብራውያን ላይ ምንድን ነው የሚለን? ዕብራውያን 12 ላይ ዘጸአትም ላይ ወደ እግዚአብሔር ምን አትበሉ? አትቅረቡ። እግዚአብሔር በሚወርድበት ስፍራ መቅረብ አይቻልም። ምክንያቱም ሞት አለ። እንኳን ሰው እንስሳ ራሱ ወደዛ ከቀረበ እግዚአብሔር ወርዶ ወደ ሕጉ ሞት አለ ነው የሚለው። ሞት አለ ይለናል። በአዲስ ኪዳን ዕብራውያን 12 ይሄኛው 18 ጀምሮ ነው። በአዲስ ኪዳን ግን ጌታችን ኢየሱስ ክርስቶስ ማቴዎስ 11 ላይ ከ28 ጀምሮ ዕብራውያን 12:22-24 ድረስ ምንድን ነው ያለው ጌታ ኢየሱስ ክርስቶስ? ሁላችሁ ምን በሉ? ከነሸክማችሁ ወደ እኔ ኑ። አዲስ ኪዳን ይሄ ነው። ኑ ከነምን? ከነሸክምና መጥተህ ግን እዚህ ምን አለ? ማረፊያ አለ። እኔ ከሸክም ምን አርጋለሁ? አሳርፋለሁ። አዲስ ኪዳን ልዩነቱ ይሄ ነው። ያኛው አትምጣ፣ ከነሸክም አትጠጋ ወደ እግዚአብሔር፣ ትሞታለህ ነው። የሚያቀርብ ብቻ በዓመት አንዴ ይዞ ይቅረብ ነው። ይሄኛው ግን ና፣ የናዝሬቱ ኢየሱስ እጁ ከፍቶ ና። እዚህ ምን አለ? ማረፊያ አለ። ኃጢአተኛ ነህ፣ በደለኛ ነህ፣ ና። እዚህ ምን አለ? የሚያሳርፍ አለ። እዚህ ምን አለ? ጉልበት አለ። ኃጢአትን የሚያስክድ ዓለማዊ ምኞትንና ኃጢአትን ክደን እግዚአብሔርን በመምሰል እንድንኖር የሚያደርግ ምን ጸጋ ተገልጧል። ይሄ ጸጋ ምን ያደርጋል? ያስተምራል ይላል። ማስተማር ብቻ ሳይሆን ኃይል ይሰጣል። ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። እናንተ ከእግዚአብሔር ናችሁና ከዓለም ስላልሆናችሁ ከእነሱ ስላልሆናችሁ ምን አድርጋችኋል? አሸንፋችኋል። ያሸነፈው ደግሞ እምነታችሁ ነው ነው የሚለው። በእምነት ይጀምራል። በእምነት ጸጋን መቀበል፣ በእግዚአብሔር ፊት መንበርከክ፣ እለት እለት በቃ ትኩስ መሆን፣ ከእግዚአብሔር ጋር መጣበቅ
በእግዚአብሔር ፊት መገኘት አቅም ጉልበት አለ። አዲሱ ኪዳን እንደዚህ ነው እና ብሎ ያሳርፋል፣ ቀንበር ያራግፋል። ለነፍሳችሁ ምን ታገኛላችሁ? እረፍት ታገኛላችሁ። ነፍስ ታቅበዘብዛለች። ነፍስን ከሚዋጋ ስጋዊ ምኞት ምን በሉ ይላል? ራቁ ይላል አይደል? ነፍስ እንትነች ትፈልጋለች። ሲዋጋት እና ይሄኛው መንፈሳዊ ነገሩ ከላላባት ትሄዳለች። የስጋ ምኞት ይዟት ጥርግ ይላል እና ቋንቋው ምኑ ሁሉ በቃ ድብልቅልቅልቅልቅ ይላል። ግን ይሄ የመንፈስ ነገር ደግሞ የእግዚአብሔር ነገር እያደር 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 በቃ ደስ የሚያሳርፍ እኮ ነው። እርፍ ብለን እንድንኖር በቃ ምን አለስ ከኢየሱስ በላይ? እውነት እንደዘመር ነው ምን አለ? ትተን ማንሄደው ነገር ምን አለ? ምን ይዘህ ትሄዳለህ? ምንም ነገር ችግር አለ? ኢየሱስ ፈዋሽ ነው። አዎ ይፈውሳል። ባይፈውስስ ደግሞ እዛ እኮ አንካሳነት ባንካሳ አይቀጥልም። አይነ ስውር በአይነ ስውር አይቀጥልም ይላል። ይህ እንኳን ስጋ ይከብራል ነው የሚለው። ይከብራል ይከብራል። እንዲህ የሚበልጥ ተስፋ ነው እኮ ያለው። የሚበልጥ ክብር የሚበልጥ ክብር የሚበልጥ ተስፋ መንፈስ ቅዱስ የተሰጠን እኮ ለዚህ ነው። ያንን ገብተን እንድናይ ገና ሳንገባበት ገብተን እምነት ማለት እኮ ይሄ ነው። ገና የምናየው ግን እርግጠኛ ነው። አያችሁ መጽሐፍ ቅዱስ እስካሁን ያለው እውነት አይደለ? ኢየሱስ ይነሳል የሚለው ተነስቶ አሳየ። መጽሐፍ ቅዱስ እውነት ነው ማለት ነው። እውነት ነው። ቤተልሔም ይወለዳል ያለው ተወልዷል። እዚህ ላይ አለ። የአመቱ ርቀት፣ የቦታው ርቀት የሚገርም ነገር። ስለዚህ መክበራችን አይቀርም። ስለዚህ ዛሬ ይሄንን እራት ስንወስድ የበጉን እራት እየናፈቅን የበጉ እራት አለ። ቤተ ክርስቲያን ተወስዳ በሰማይ ከኢየሱስ ክርስቶስ ጋር ሃሌሉያ። የብሉይ ኪዳን ቅዱሳን የተጋበዙበት ተጋብዘዋል ይላል። የብሉይ ኪዳን ቅዱሳን ሁሉ ይገኛሉ እዛ ተጋብዘው የጌታ እራት ስለሰራ ነው። ደግሞ በምድር ስላለው ስለ ባህሪያችን ስለ አገልግሎታችን ምናምን አክሊልም ካለን አክሊል የሌለንም ደግሞ እንደዚሁ ደህንነታችንን ተቀብለን የምንቀጥልበት ማለት ነው። ይሄም አለ። ሁላችን ድነናል። አክሊል ግን ሁላችን እኩል ደግሞ አናገኝም። ምክንያቱም ይሄ ሁለት በዛ በጉራት ላይ ሰው ስለሰራው ስራ ስለተናገረው ሳይናገረውን በውስጡ ያደረገውን ራሱ ሞቲቭ ሁሉ ነገር እዛ ይሰጠዋል፣ ለእያንዳንዱ ይሰጠዋል። ክብር ለእግዚአብሔር ይሁን። ጻድቅ ፈራጅ እግዚአብሔር ጻድቅ ስለሆነ አያችሁ፣ ጻድቅ ነው፣ ጻድቅ ነው። ጻድቅ ስለሆነ እሱን እየናፈቅን እሱ እንደሚሆን ደግሞ እርግጠኞች ሆነን እኮ ነው እርግጠኞች። አሁን የጌታን እራት ስንወስድ ይሁት ምንድነው? ኢየሱስ ክርስቶስ የተሰዋውን እናስባለን። ከ2000 ዓመት አካባቢ ያ በመስቀል ላይ ዋለውን እናስባለን። እሱን እያሰብን አሁን ደግሞ ዛሬን ማለት ነው፣ ያ ያለፈ ነው አይደል? አሁን ደግሞ ዛሬን ልክ ራሳችንን እያስገዛን በቃ ጨክነን ማለት ነው። ከኃጢአት ጋር ስትዋጉ ገና ደም እስከ ማፍሰስ አልደረሳችሁም። ምንም ገና ምንም አልተነካካችሁም ነው የሚለው። ግን አሁን እየጨከን ወደ ጸጋው ዙፋን እየቀረብን ከእግዚአብሔር ጸጋን እየተቀበል ነገሮቻችንን ሁሉ ጥለን ማለት ነው፣ ወደ እኔ የመጡትን ከቶ አልተዋቸውም። በቃ እግዚአብሔር ምን በእጄ መዳፍ ምን አድርጊያቸዋል? ቀርጬቸዋለሁ። ከቀረጽን ቀርጾናል ማለት ነው። የሚሆነው ነገር ሁሉ እሱ ሳያውቅ ምንም አይሆንም። እግዚአብሔር ዋሽ ዘንድ ሰው አይደለማ። የከበረ ጌታ እግዚአብሔር የማይችለው ይሄ ነው። በቃ መዋሸት አይችልም እግዚአብሔር። ቃሉን ማጠፍ አይችልም እግዚአብሔር። ልጁ ላይ ያስጨከነው እግዚአብሔር ይሄ ነው። ስለዚህ ይሄ ለእኛ ነው የተጻፈው። እንደዚህ የኖርን እየተናገርን ላልዳኑ ኑ እያል ማለት ነው። ኑ
ማረፊያ አለ፣ ኢየሱስ ያድናል እያልን እየተናገር ተስፋ ደግሞ እያደረግን የወደፊቱን ደግሞ ተስፋ እያደረግን ይሄ የሚበሰብሰው የማይበሰብሰውን የማይበሰብሰውን እንደሚለብስ ሕይወታችንን ከጌታ ጋር እንደምንቀጥል ይሄን ተስፋ እያደረግን እርፍ ብሎ መኖር ነው አዲስ ኪዳን። ጌታ ይመስገን። ጌታ ኢየሱስ ይባርካችሁ። ብዙ ሙቀት አላውቃለሁ፣ እኔም ሞቆኛል፣ ግን በሰዓቱ ነው የምንጨርሰው። አይዟችሁ፣ ንቅት ብለን ብቻ። ንቅት ያለ ሰው ነው ያለው፣ እግዚአብሔር ይመስገን። ይህም ሙቀት ሁሉ ችላችኋል። ወደ ጌታ እራት እንሄዳለን፣ ግን ደስ ብሎ እንውሰድ። ይሁት ደስ ብሎን ደስ ብሎን የምንወስደው ምንድን ነው? ኢየሱስ አዎ ይሁት ከመስቀሉ ከትንሣኤ በፊት ስናይ ያሳዝናል። ከትንሣኤ በፊት እኮ የኢየሱስ ስቃዩ፣ ሞቱ፣ መወገሩ፣ ስድቡን ስታዩ በጣም ፍቅሩ ግድ ብሎት፣ ትንሣኤውን ስታዩ ደግሞ ድል አድርጎ መነሳቱ ያስፈነድቃል። ድል አድርጎ መነሳቱ ድንጋይ እኮ መነሳት አላት። ድንጋይ እኮ የተነሳላቸው ለሴቶቹ ነው፣ ለእህቶች ነው፣ ለእህቶች። ለምን ድንጋዩ እሱ ግን አላስፈልገውም፣ እሱ ባዶ ነው። ግን በእርግጥ ምስክሮች እንዲሆኑ ድንጋዩን አነሳላቸውና ተቀመጠበት ይላል። ሲያዩት ባዶ ነው። ማንሳት ካስፈለገም ያነሳዋል። ማንሳት ያለበትን ነገር ተነስቷል፣ ግን ድንጋይ የሸፈነውን ነገርም ያነሳላቸዋል። ምክንያቱም እንድናምን ነው። አንዳንዴ እግዚአብሔር እንደዚህ ነው፣ ደግ ነው። ምንድን ነው ያለው? የሚፈሩት ምን አድርጉ? ፍረዱባቸው አይደለም፣ አብርቷቸው፣ አይዟችሁ በሏቸው። አይዞ ይቀጥላል። አይዞ ደው ያለ አይዞ፣ አይገልህም። ጌታ ሳይፈቅድ አይገልህም፣ አይገልህም። ስራ ሳጨርስ አይገልህም። በቃ አይ ምንም አያደርግም። ሰይጣን ምንም አያደርግም። ጌታ ሳይፈቅድ ካልተስማማኸው በስተቀር ውል ካረክ ከእሱ ጋር እንደፈለገውን ያደርግሃል። ውል ካረክ እዚህ ጋር ውል አፍርሰሃል ማለት ነው። እዚህ ጋር ግን ውል ቃል ኪዳኑን የማይረሳ አምላክ ነው። ወደ እኔ የመጡትን ከቶ አልተዋቸውም፣ ወደ የትም አላወጣቸውም ካለ ጌታ፣ እሱ እቅፍ ያለን ሰው ማንም ምንም ሊያደርገው አይችልም። አዲስ ኪዳን ይህ ነው። የአዲስ ኪዳን ትምህርት ይህ ነው። የደሙ ኃይልና ጉልበት ይህ። በመቃኑ ላይ የነበረው ደም የሞት መልአክ ወደ ቤቱ እንዳይገባ ምን አድርጓል? ከልክሏል። የኢየሱስ ደምማ የከበረ የኢየሱስ ክርስቶስ ደምማ እንዴት የበለጠ። ስለዚህ እንደ ክርስቲያን እንዲያውም እንደኔና እንዳንተ የታደለ የለም። እርፍ ብሎ መኖር። ይመስገን። እሺ እንደዚህ እናርግ። እንግዲህ ወደ ጌታ እራት እንሄዳለን። ይሄን የጌታ እራት እንግዲህ ጌታ ኢየሱስ ክርስቶስን አምነን በቃ አዳኜ ነህ ጌታዬ ነህ ብለነው ከዚህ በቃ ከዛ ህይወት ተካፍያለሁ፣ ያንን እመሰክራለሁ። አሁን ለመታሰቢያ ያርጉት እንዳልክ የተፈጸመው እስኪፈጸም ብለህ ነበረ። አሁን ግን ተፈጽሟል። ጌታ ሆይ ተመስገን እያልን ነው የምንወስደው። ተመስገን። ቅሬታ ካለብን በደል፣ ኃጢአት ውስጣችን ካለ እንደ ቆሮንቶስ ሰዎች ማለት ነው፣ ይቅርታ እግዚአብሔር ሆይ ማረኝ። መቼ? አሁን በእግዚአብሔር ፊት ንስሐ። ንስሐ ማለት ጸጸት ማለት ነው። መጸጸት በእግዚአብሔር ፊት ማረኝ። ምክንያቱ እሱ ጋር ቆሮንቶስ የጻፈልን ብዙዎች እነሱ ድብልቅልቁ ወጥቶባቸው ነበር። ምንም አይ ይሄ በየወሩ ስለሚደረግ የምንወስደው ነገር አይደለም። የከበረ ነገር ነው፣ የከበረ ነገር ነው። እግዚአብሔር የሚያየው እግዚአብሔር እኮ ነው አዘጋጅቶ ኑ ልጆች ይውሰዱ የሚለን እግዚአብሔር። ይሁት ኑ እንዳላችሁ ብሎናል፣ ብልያል ኑ ብሏል። እንደገና ደግሞ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የሚለው አሁንም ይሰራል። ትኩስ ነው። አሁንም የበደልን እስራት እንድንፈታ ይሄንን ይፈልጋል። ጌታ ኢየሱስ ክርስቶስን አዳኝና ጌታ አድርገን ያልተቀበላችሁ ሰው ካለ ደግሞ መቀበል ይችላል። ጌታ ኢየሱስ ክርስቶስን
አዳኜና ጌታዬ ነህ ብሎ መቀበል ይችላል። ምናልባት ቃሉን ሰምቶ እስከዛሬ ያልወሰነ ንስሐ ያልገባ ዳግም መወለዴን አላውቅም የሚል ወይም ወንጌልን ዛሬ ነው የሰማሁት፣ ስለ ኢየሱስ ዛሬ ነው የሰማሁት፣ ይሄ ኢየሱስን መምጣቱንም አላውቅ ነበር ግን እቀበለዋለሁ የሚል ካለ በጸሎት ልንመራው እንችላለን። እንደዚህ አይነት ሰው አለ? ዳግም መወለዴን እርግጠኛ አይደለሁም የሚል ሰው፣ ህይወት እንዳለኝ እርግጠኛ አይደለሁም የሚል ሰው አለ? በጸሎት ልንመራው። ጌታ ኢየሱስ ክርስቶስን አዳኝና ጌታው አድርጎ መቀበል የሚፈልግ ከሌለ